በትግራይ ክልል በተለያዩ አካባቢዎች ለበርካታ ዓመታት ያገለገሉ የአገር ሽማግሌዎች በቅርቡ በመንግስትና በህወሓት መካከል የተደረገውን የሰላም ስምምነት አድንቀዋል። የሰላም ስምምነቱ ኢትዮጵያ ያሸነፈችበትን አጋጣሚ የፈጠረ ቢሆንም በተለይ ለትግራይ ህዝብ ያለው ትሩፋት ግን ከፍተኛ ነው ብለዋል። አሁን ትሩፋቱ ብዙ ነገር ነው ለትግራይ ህዝብ። እያረሰ አልነበረም፣ እየሰራ አልነበረም፣ እየተማረ አልነበረም። ተማሪዎች እስክርቢቶ መያዝ ሲገባቸው፣ ደብተር መያዝ ሲገባቸው መሳሪያ ጥይት ነበር የሚይዙት። ይሄ ይቀራል። ሞት ጦርነት አውዳሚ ነውና ሞት ይቀራል፣ መፈናቀል ይቀራል፣ መጣላት ይቀራል። ስለዚህ ለትግራይ ህዝብ ከእንግዲህ ገበሬው ያርሳል፣ ሐኪም ያክማል፣ ባንክ ይከፈታል፣ ቴሌ ይከፈታል፣ መብራት ይበራል። ልጅ አጥተዋል፣ ሀብት ንብረቱም አጥተዋል። ወደ በግድ ይሁን በውድ በሳት ተልብለዋል። ተው የትግራይ ህዝብ ተሰቃይተዋል። ግን ከስቃይ ደግሞ ያለፈ አልፎ ከእንግዲህ ኋላ ደግሞ አላህ በቃ ውለቷን ሚል ለራሴ እንጂ የዛን ጊዜ ነው ሰላም ይደረግ የነበረ። በመሆኑም የትግራይ ህዝብ የተሻለ ደረጃ ላይ ለመድረስ አሁን የተደረሰውን የሰላም ስምምነት ዘላቂ እንዲሆን ጫና እንዲፈጥር ጥሪ ቀርበዋል። የትግራይ ህዝብ ልጁ አጥቶ ሀፍታ ኑሮቱ ተዘርፎ በችግር ላይ ነው ያለ። መድኃኒት የለም፣ ትምህርት የለም፣ የሚበላ የለም፣ የሚጠጣ የለም። በአደጋ ላይ ነው ያለ የትግራይ ህዝብ፣ በሰቆቃ ላይ ነው ያለ። ለትግራይ ህዝብ ከሰቆቃ ለመውጣት ያ እና የፈረሙት በአስቸኳይ መፈጸም አለበት ብዬ ነው የሚያስተላልፍ። ተስፋ ያለው ሰላም የሆነች ትግራይ፣ ኢትዮጵያዊ የሆነች ትግራይ፣ ጦርነት የሌለባት ትግራይ ትኖራለች። ስለዚህ ትግራይ ያለው በሙሉ መሳሪያዎች መለቀም አለበት። ቅልሃ እንኳን የተኮሰ በትግራይ ህዝብ ማየት አይፈልግም፣ ማየትም የለበትም። የሰላም ድርድሩ እዚህ ደረጃ ላይ እንዲደርስ የመከላከያ ሰራዊቱ የአንበሳውን ድርሻ መወጣቱንም አስተያየት ሰጪዎቹ ተናግረዋል። ብዙ ጊዜ ተጠይቆ ነበረ፣ ብዙ ጊዜ ተለምነዋል። እናቶች ሄደው ለምነውታል፣ የሃይማኖት አባቶች ሄደው ለምነውታል። ጦርነት ያጀምር ቢሆን ኖሮ ጥሩ ነበረ። እነሱ ጊዜ ሀገር ሽማግሌ ሄደው ለምነውታል፣ እናቶች ሄደው ጡታቸው ይዘው ለምነዋል። የሀገር መከላከያ ድል ነው፣ ይህ ድል የሌላ ድል አይደለም። አገር መከላከያ በገቡበት በወጡበት እየገባ ብሸልኩበት እየለቀመ ነው። አሁን ወደ ጦርታ አሁን ፈርሞ ያለው እንጂ ፈርሙማ ነበረ። ግን አገር መከላከያ ያው አሁንም ነገም አላህ ይጠብቅልን። አገር መከላከያ የሚደነቅና የሚደገፍ የሚገባበት ሀገር መከላከያ ነው። የሰላም ውጤቱ ህገ መንግስታዊ አቅጣጫን የተከተለ የአገሪቱን ብሔራዊ ጥቅምን ያማከለና የሁሉንም ህዝብ አሸናፊነት ያረጋገጠ በመሆኑ ውሎ ሳያድር ወደ ተግባር መገባት አለበት ሲሉም አስተያየት ሰጪዎቹ ተናግረዋል።